ምን አይነት ነገር ሰርተ ነው ታውቂውን ከ መሐመድ ልብዳብዬ መሐመድ ቂጡን ልብዳብዬ አብረን አብሬክ መተኛት ፈልጋለሁ ነው ምለው ያማናው ሸዋን ሶሽ ነው ሰው ይነቀለ ችግኙ ተከለ አሁን ደግሞ አካሱማ ብሏል አክሱ ገና መጀመሪያ አለባብስሽን አስተካክሊ ያልከ ልጅ ማለት ነው አላስተካክለም ሰላም ያገሬ ልጆች it's your boy Nati we are back በሌላ ቪዲዮ አር ለካ ይባልም አር መጥፎ ነገር ነው we are ማሚ ባለው ለማንኛውም we are back with new reaction video ካሁን በኋላ በየጊዜው ቪዲዮ ለመስራት ሞክራለሁ and react እንዳረግበት መፈልጉት ቪዲዮ ካላችሁ በቲክቶክ Nati ትግስቱ ብላችሁ ታጋርጉኝ i'm gonna react on it ብዙ ለማውራት ሳንዳዳ ለቢያንቺን በዳዳ let's get it don't rush hopefully it's not fucking copyrighted መሮኛል ቪዲዮ ሰርቼ ሰርቼ ኮፒራይት መሆን መሮኛል እንጨት ነው የሚያጨሰው እንጨት አንድሬክ ፓስት ሆነን አጨብጭበል ንጊት ኢትዮጵያ ከመትባል ከተማ በተወጣ ብን ብለ በጠፋ ደስ ይላል ሰሞኑን ያሰብኩት ከውጭ ሀገር ነው መጣሁት አሁን ገና ግን ልጠፋ ያሰብኩት ይሄን ቪዲዮ እቺው ነበር ሰሞኑን ከውጭ ሀገር ነው የመጣሁት ሶ ሰሞኑን የመጥፋት ሐሳብ አለኝ ካለፈው ባሰብ በንጸና በንችግሩ መከራ ስቃዩ አፈና እስሩ አስመረረን በቃን በዛብን ብትሩ ክርስቲያን ታደለ ኡነታ ቀበለ ይሄን ባለማግስንቱ ተገደለ የመንግስት ምላሽ ይሆኑ መሰለ ሰው የነቀለ ችግኙ ተከለ መሳዘነው ላይክ ይሄ ከከታይ ላይክ ለያሳስራት ይችላል ግን ኤም ሂ ኢዝ ኖት ዛት ፌመስ ማንንም ጮህ አያስፈተውምና ይ ጀስት ቢ ላይክ የሰለሞን ቦጋለ ኡነታውን ክደው ባድርባይነት ያስቀበጡለታ ስሙ ይሆናል አቤል ሙሉጌታ ሜታፎሪክ ጆኩላ ለመቀለድ አልሞክረም እዚህ ጋር ላይክ በስውር ሰው እንትነቀውና ማለት አቤል ሙሉጌታ ታውቄ ጦርነት መጣ እሺ ታውቄ ጦርነት ሲመጣ አቀምን ይልቅ ቄሶቹን አረ ጎርጊስን አንሱልኝ ተሸከሙልኝ አረ ጎርጊስን አንሱልኝ ተሸከሙልኝ አቀምን ይልቅ ቄሶቹን የለን ጎርጊስ እሰይ ይሁን ታውቄ ጦርነት መጣ እሺ የማማዝነሽ የሚመጪ ነገር ብደው ታቃላችሁ the fact they repeat sentence fucking 100 times አጤምን ይልቅ ቄሶቹን ጦርነት ታውቄ መጣ አጤምን ይልቅ ቄሶቹን እና ከሳቹ ጋር ያረከውን conversation መቼም አትረሳው because they repeat it for you 100 fucking times አሁን ታውቂ ጦርነት መጣ አረ ጎርጊስን አንሱልኝ ተሸከሙልኝ አረ ጎርጊስን አንሱልኝ ተሸከሙልኝ ብለው አቦቱን ማለት ነው አቀበሌን ፎርቻውና ጎርጊስን ድገሙት በቀፈቹ ራስ ላይ ጦርነቱ ማላ ቆሙት አቀበሌን እሺ ጦርነቱ ደና አድርጎ ለጋመድ አድርጎ ያረዳ ጎርጊስ አንቱ የሚገርም ታሪክ ነው ሎንግ ሊቭ ማማዝነሽ ወለ ወረኢሉ ወረኢነን ወረቂጃሎ ወረፒፒ ራያ ምናም ራያ ማለት ሰራዊት ማለት በኦሮምኛ ሰው ያለበትም ግን የኦሮሞ ስም በቃ አሁን ደግሞ አካሱማ ብሏል አክሱም ገና አክሱም አካሱማ አልደረሰም ኦሮሞ የዛሬ 5 አመት እንደሚደርስ አልጠራጠርም በዚህ አካሄዱ ገስግሳል ኦሮሞ አይ ላቭ ኦሮሞ ኤኒዌይስ እንግዲህ ወይ እናማራ አሁን ደግሞ ሞቱማ መተማ ሞቱማ ብሎ መጻፍሶላ የዛሬ 12 አመት መተማ ታገኘዋል ለምን ስትለው የመቶ ከመቶ 50 አመት በፊት ዝብረቻና ክብር ነበር Hey yo, like, I don't care about Ethiopia politics. I don't care about the behaviors. I don't care about all of them. But this is funny. መተማ ሞቱማ አክሱም አክሱም This is the fun part of Ethiopia politics. ከዲፈታም ያረጉ ሰዎች አሉ። ታካብዳለ ወጣት አረለ ተዝናና ትጨናነቅ ከክለብ ክለብ ዙር ሁሉንም እንግሊዝ ግር ኳስ እይ ትካችን ጥበስ ምን ታካብዳለ ገና ነህ አልሸበትክም አልሸነገልክም አላገባም አልወለድክም ምንድን ነው የምታካብደው ብሮ ምን አልከኝ ምን ፈልገህ ነው ዋናው አብይ ጉዳይ ምንድን ነው ምን ታካብዳለ ዋናው ነኝ ያገር መከታ ያገር አለኝታ ዋዚ ለምንድን ነው ሶሻል ሚዲያችሁ እንደዚህ በስድብ የተበላሸው ብሎ አንድ ወጪ ጓደኛዬ ጠየቀኝ እኔ ደግሞ የሰው ልጅ እኮ ካመጋገቡ ነው አስተዳደጉ ይወስናል ለንግግር የሚስተዳደቡት እንደዚህ ምክንያቱም እየበሉ ያደጉት ነገር
فور اكزامبل فدايم بلاو عاسارين بلاو مكرايم بلاو دتشين بلاو عفر بلاو يا وازي وازي اي نو يو تراينج تو بي فاني هير اند ذا بيزك رول اوف كوميدي از ذات ياسك زندا ريليتابل مهون علبت سو فدايم بلا سين دز مين لايك ليترلي فداون بلا سو ارين بلا سين دز مين ارن قرصو يبلا سو ميسادبوت يميبلوت نغرا صيافي يهونو نو يميبالو جوك ارونو سنت سون انداساقستي ليت مي سي ذا كومنت على نبوك انا يتيروس تسفي يبالالو دنك فيلم اكتر ني با عند فيلم 100 مليون دولار يتكفلي نو لمندن نو فيمس يونكو ما وقف هدلقالو من عينت نغر سرتنو تاوك يونكو محمد اللبدابي محمد كيتو اللبدابي ما عندو محمد امو اره كامو ناو Come on now! You must learn your game behind like you don't give up her kind of points like so together you will be funny. You will be funny. Gab to Allah, like so many learn your blem. Allah masters to jammer, as sick him on to jammer Allah. Mano Muhammad Amu. Yan chin kit emi badok so yi. He so yi batam no yi machi. Anti wati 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 kushasha. እንዲና የሚያወራው ታሪዎቼ ከበሩ ላይ ያ ኢብሊስ አንተማ ልብድ አለ እንዴት ታቃለህ ያልጋ ምናምን አ ልብድ ታቃለህ አይደል አልጋ ላይ እንዴት እንደሚደረግ አንተ ወዴ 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 ወሻሻ ኢብሊስ ወይዬ ከደባ አንተ ግዴ ከደበቲ ገደል ግቢ ዋ ነክ ነክ ዲላና ወዴ ገደል ግቢ ፈርጫክ ፈርጫክ ትላለህ ንቅንቅቲ ለቅሶ በቻይናም በአማርኛም ይለያያል ይለያያል እሺ እናንዴ ቡና ትፈራለህ ኢትዮጵያ እንደዚህ አይነት ታለንት ድራሹን አጥፍተሽ ሊጥና አብሲት የሚቀበው ቲክቶከሮችን ተቀለብያለሽ ምስኪን ኢትዮጵያ የሚለው የኤም ዘፈን የመጣብኝ እነተም ምስኪን ኢትዮጵያ ይሄን ዘፈን ፕሮዲዩሰራችን which doesn't even exist ክፈተልን ምስኪን ኢትዮጵያ እንግዲህ የሚገርም ፍራንክ ነው የምሰራው ፍራንክ ለንገራችሁ ነው ወይስ አብረንኒ ለዩቲዩብ ዋች ታይም ሐሪፍ ነው አብረን ብናይ እሺ ለንገራችሁ አብረን መተኛ ተፈልጋለሁ ነው ምለው ማለት ነው አብረን እንተኛለው አለኝ ምን እንደሚል አብረን ነው ያለ እሺ ካለ እንግዲህ ያብራችሁኝ እስከ መጨረሻው ድረስ ተከታተሉ አብረን እንተኛ ብላው እሱም ቢሊል ኦኬ ስገምት አብረን እንተኛ ትሏለች አላየሁት ቪዲዮ እሱ ተገምት አብረን እንተኛ ትሏለች እኔ ኦርቶዶክስ ነኝ እላታለሁ ነው አልገባዩ እሺ ተመልካቾች እንግዲህ እየገባው ነው ማለት ነው ድምጼን እንዳይሰማኝ ብዬ ነው እየገባው ነው ይቀርታ እንዳይሰማኛል ሽው ይሄ አሮጌ በር ሲከፈት አይደለም የተኛ ሰው ሙታንም ይሰማል what is this ታኝቷል ዋው ካሜራው ተደብቋል ዋው እኔ መንፈሳዊ ድራማ ብዬ ነው መስደው መንፈሳዊ ድራማ ላይክ መንፈሳዊ ድራማ ማለት ሰዎች እንዳይበላሹና እንዲጠነክሩ የሚያሳያል ይሄ ፕራንክ አይደለም ይሄ it cannot be prank ካሜራው እዚህ ጋር ነው literally የተቀመጠው እዚህ ጋር ነው የተኛው መንፈሳዊ ድራማ ነው ተነስንጂ ተነስ ቸሬ አብረን እንተኛ ነው ልትባለው ቸሬ እንተኛ አብረን ለምን ምን ሆነሽ ማለት ነው እንታይ ከባህ ምን እ አይገባህ ሞይ ማህረች ፈሚከላ ታፈም ልጅ ማን ማለት ነው ወሮ ምንድነው ማህረች ማህረ ፎ ምን ደካይዛት ምንሳሳት እ ማለት ነው ማጦሮ ማለት ነው ምርዚ አልጋላችሁ ፊጂ ዚዚ እንደዚህ ነገር አታድርጊ ቤስ እንደዚህ ነግሬሻለሁ ተይ ተይ ቢዲ ሲጣል ይፈታተናል ተይ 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 መንፈሳዊ ፊልም ነው ብሮ ኪጂ ቢቺ መንፈሳዊ ፊልም ነው ብሮ first time in church be like it's about Jesus not about the devil I said the devil is not amen can I get a witness can I get a witness fuck the devil fuck the devil say that thought y'all hated this motherfucker I thought you hated this motherfucker
ፎርዲ ፎርዲ አይ ያመደ ተደብቆ ያ ለምን አትገማማ የሆነ ሶፍትዌር አለችኝ ያዳነች ቹቹቹሏል ተኮልኩሎና በያመር ስራ ተተው ነው ይደምጡ ይው እንዳለ ዛሬማ ተክላለ ጳጳሶች ሁሉ ገቡዩ ለምን ወደ ውስጥ ገብታችሁ አሰሙ ለራሳችሁ እኮ ነው ነግራችሁ ሌባ ይሄን ፊት ሳይ ሁሉ የተዘም ይለኝ ያ ማናው ሻዋን ሶሽ ነው ከመንግስት ኃይለ ማርያምና ከመልስ ዜናው መንጌ መንግስት ኃይለ ማርያም አባቴ መንግስት ኃይለ በጣም ወደ እውነት ነው ማረሽ እሄ ከምን አንጻር እንደሆነ ልንገራችሁ ምናልባት የኔ ስሜት ከተጋባባችሁ እንትን ይሄ ለባንዲራ ያለው ክብር ለሃገሩ ያለው ፍቅር በውስጥ ያለ መንጌ መንግስት ኃይለ ማርያም ለሃገሩ ያለው ፍቅር ዘኒገ ለፍ ዘ ካንትሪ ማነገ መንግስቱ ኃይለ ማርያም ለሀገሩ ያለው ፍቅር ለነገሮች አይ ዶንት ኬር አባ ፖለቲካ በት መንግስቱ ኃይለ ማርያም ሌፍት ማዘር ካንትሪ ብሮ ሂ ዋዝ ላይክ አንድ ሰው እና አንድ ጥይት እስኪቀረን ኢህአዲግ ሰበታ ሲደርስ ባይ ሂ ሌፍት ዘ ካንትሪ ሀገሩን ለቆ ሄዷል ቲጂ ሀገሩን ትቶ ሄዷል ቲጂ ቃሉን አላከበረም ቲጂ ጻፍቶ የዛን ሰዓት ይታተሙ የነበሩ መጻፎች ገና ስትገጥ መጀመሪያ ድቅን ብላ መታገት ያልተቆረጠችው ኢትዮጵያ አንገት ያለች ኢትዮጵያ ስታነች ውስጥ ያደረች ምክንያት ምን ይደርግልሽ ነኛ እድሜን ቀደም ነገርኳችሁ 40 የሆነ በጣም ለሀገር ያለው ፍቅር የኢትዮጵያ ህዝብ መዝሙር ሲዘም he left the country though ትግስት እኔ ስለደርግ አላቅም ስለፖለቲካ ማላቅም ግን it's like i don't care ባንዲራውን ያውለበለበ ቀኑ ሙሉ ቢውል matter of fact እኔ ሀገር ባንዲራ ሲውለበለም መዋሉ አይደለም በጣም ለሀገር ያለው ፍቅር የኢትዮጵያ ህዝብ መዝሙር ሲዘመር ማንንም ሰው አይነቃነቅ ሀገሩን ለቆ ሄዷል አሁን ስንቶቻችሁ ሀገሩን ለቆ ሄዷል መጀመሪያ አለባበስሽን አስተካኪ ያልከኝ ልጅ ማለት ነው አላስተካክልም እሺ ተማነክ እኔን ጀጅ ልታረክ የተገባክ ሲቀጥል ደግሞ ማለት ነው ዳዊት ራቁቱን ሚስቱ ሜልኮልፊት እግዚአብሔርን ራቁቱን ያመልከው ነበር እግዚአብሔር ላይክ ላይ መጽሐፍ ቅዱስ ለምን እዚህ መጣ? መጽሐፍ ቅዱስ ለምን መጣ ብሮ? and to correct you by your own word በራስሽ ቃል correct ለማድረግ ያህል እንዳልሽው ዳዊት በሚስቱ ፊት ነው ያልሽው so it's obvious ባል ሚስቱ ፊት ራቆት ቢሆን ችግር የለውም so ካንቺ ራቆት መሆን ቲክቶክ ጋር ምን ያገናኛል? ምን ያገናኛል ሲስ? አይ ቲንክ ይመስለኛል ይሄን ነገር በቅርብ ነው ያወቀችው የዳዊት ራቆቱን ማንበብ ዘን ሰው እንዲ ኮሜንት ካረገብኝ እንዲህ ብዬ መለሳለሁ ብላ መጣች የትግራይ ወጣት ትግል የገባበት ዓላማ ይሄ ነው ለምን ነው ወደዚህ የመጣሽው ለምን ምንስ ነው ያጣሽው አባትሽ ሞተብሽ እናትሽ ሞተችብሽ ቆይ ለምን ዓላማ እኔ የጠየቅኩሽን ጥያቄ መልሰሽ ብትጠይቂኝ በጣም ብዙሽ ምክንያቶች አሉኝ እሺ እኔ እዚህ የምታግለው ለዓላማ ነው አንቺ ግን ክፉ ነሽ ክፉ አይደለሁ ክፉ ነሽ ክፉ አይደለሁ ኢማይ ለኔም ያንተ ጥላቶች ነው ያስገደሉ ለኔም ያንተ ጥላቶች ነው ያስገደሉ ገብቶኛል ማለት ነው ጊዜ ሲነጋ ሀቅንም ታውቃለህ ሁሉንም ታውቃለህ የዛኔ ወድጅ እንዳልሆነ ይገባል አላክ በኩፈቴኝ ኢማዬ ሄደን ሲባክሽ በእናንተ ምክንያት መወዳት እናቴን ሙታብኛለች ይቅርታ አይ አንደርስታንድ ዳት መልኩ ተመችቶኛል but this is not a reaction and it's supposed to be fun ምን አይነት ነገር ሰርተ ነው ታውቂውን ከ መሐመድን ልብዳብዬ ያ ጋይስ ዛሬ እዚህ ጋር እናብቃ ይሄ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ አድርጉት ቲክቶክ ላይ ሪአክት እንዳደርግበት የምትፈልጉት ቪዲዮ ካለ ናቲ ትግስቱ ብላችሁ ታጋርጉኝ በሚቀጥለው ቪዲዮ እስከማገኛችሁ ይመቻችሁ